ኢትዮጵያ ገስፋና ነክሳ በዜጎች ልብ ውስጥ እንድትኖር ግርማዋ የተፈራ ስሟም የገነነ ይሁን ዘንድ ጥበብ ጉልህ ሚና ተጫውታለች። ሀገር ህልውናዋ አደጋ ላይ ሲወድቅ ግጥም ገጥመው ሙዚቃ ሞዝቀው ፉከራን ከቀረርቶ ሽለላውን ከአጀጋኝ ቃላት ግጥሞቻቸው ጋር አዋህደው እዚያው ጦር ግንባር ድረስ በመሄድ በአውደ ውጊያዎች ድል እንድትቀዳጅ በገናናነቷም እንድትኖር ያደረጉ የጥበብ ሰዎች አያሌዎች ናቸው። በጥበብ ሀያልነታቸው ዘመን ተሻግረው ዛሬም ድረስ ልባችን በጀግንነት የሚያሞቁ የጥበብ ስራዎችም ጥቂት አይደሉም። ክፉ የሚያስባት ቁራጥ ነን ልጆቿን አንወድም ጥቃት። ከአድዋ ጦርነት እስከ ካራማራ በዘለቀ የድል ዘመቻዎች የኪነ ጥበብ ሰዎች በጀግኖች ልብ ውስጥ ማጀገንን በመዝራት ሀገርንም በመስራት ጉልህ አስተዋጽኦ አበርክተዋል። እኒህ የጥበብ ሰዎች ከጀግኖች እኩል በታሪክ ገድል ላይ ስማቸው በደማቁ የተጻፈ ነው። ጋሽ ጥላሁን እንደሰማሁት ጓደኞቹ ሲያጫውቱኝ ነፍሱን ይማረውና ህመም ነበረበት፣ ከፍተኛ ህመም፣ እንኳ ከቤቱም ሊያስወጣው የማይችል ግን ወታደር ነኝ እኔ እዚህ አልቀመጥም ጓደኞቼ ሲሄዱ ብሎ ተነስቶ ያው እስካሁን ድረስ በታሪክ የተቀመጠለት የኢትዮጵያን ሙዚቃ የተጫወተበት ነው። እዛው ድረስ ሄዶ የጥላሁን ስሰማ፣ የማሙድን ስሰማ፣ የሄሩትን ስሰማ፣ የቴዲ ታደሰን ስሰማ ምንድነው ምየ ኢትዮጵያ ብዬ የዘፈንኩላት ምን አለ እኔ የገጠምኩላት ዜማ ሲሰራውላት የሚል ነገር ይኮረኩረኛል እና ስራም ያዘኛል ማለት ነው። ከቅርብ ዓመታት ወዲህ ወኔ ቀስቃሽ፣ ስሜት ኮርኳሪ የሆኑ ኢትዮጵያዊነትን ስሜት የሚያጎሉ ሙዚቃዎችም እየተበራከቱ መጥተዋል። አሁን የቴዲ ሙዚቃዎች ብዙዎቹ በዛ ላይ በሀገር ላይ ቴዲ አፍሮ ብዙ ሀገርን የሚያነቃቃ አንድነትን የሚሰብክ እንደዛ ነው እና በብዙዎቹ ሁሉም አርቲስቶች ጥሩ ነው። ባለፉት 1-2-3 ዓመታት እየወጡ ያሉ ዘፈኖች እያንዳንዱ አልበም ላይ ስለ ኢትዮጵያኒዝም አለ። እያንዳንዱ አልበም ላይ በሆል በፈለገው ቋንቋ የሚሰሩት ላይ እና ይሄ መቀጠል አለበት። የኪነ ጥበብ ባለሙያዎች በማስተማር በማዝናናት በማነሳሳት ሚናቸው የጎላ እንዲሆን የሚጠበቅ ነው። ለስራቸውም ድምቀት ለሆነችው ሀገራቸው የመስራታቸው ኃላፊነት ደግሞ የሀገራችን ህልውና ለመፈተን ጠላት በተነሳበት ወቅት በብርቱ የሚፈልግ ነው። ኪነ ጥበብ ሲነ ጥበብ የህብረተሰብ መስታወት ነው ይባላል። ነው ከጥንት ነው ደግሞ የኛ የመጣው እና ለማስተባበር ለመደገፍ ህብረተሰቡን ለማንቃት በጠቅላላ ትልቅ ኃይል ነው። አሁን በተለይ መውጣት ያለባቸው ፕሮዳክቶች ስራዎቹ በሙሉ በአንድነት፣ በሰላም፣ በፍቅር ላይ የተመሰረተ መሆን አለበት። ያንን አሁን የተጀመረውን ለማሳደግና ወደ ሌላ ደረጃ ለማድረስ ስላለ በጣም ትልቅ አስተዋጽኦ ነው ያለው። አሁንም እየተደረገ ያለው ትንሽ ነው። ለምንድን ነበር የተሸረሸረው? ያን የተሸረሸረበትን ነገር በማስተዋል ተቋማት አይተውት ይህንን በተወሰነች በአምስት ደቂቃ የኪነ ጥበብ ሙያ ሊቀይር የሚችል ጥበብ ከእግዚአብሔር ነው። ሊቀይር የሚችል ወጣት፣ ሊቀይር የሚችል አዛውንቶችም ትላልቆቹ አሉ የእኛ ቀደምት። ስለዚህ ይህንን እንዲሰራ የት ነው ያደረግነው ብሎ ጥያቄ መምጣት አለበት። ይህንን ኃላፊነት ለመወጣትም የጥበብ ባለሙያዎች ሚናቸውን መወጣት መጀመራቸው በተለያዩ ጊዜዎች እየተገለጸ ይገኛል። አሸባሪው የህወሓት ቡድን በሀገር ህልውና ላይ የከፈተውን ጥቃት ለመመከት መከላከያ ሰራዊቱና ሌሎች የጸጥታ ኃይሎች ለሚያደርጉት ዘመቻም እዛው ግንባር ድረስ በመሄድ ጥበባዊ ስራዎችን በማቅረብ ሰራዊቱን የማነቃቃት ስራ እየሰሩ ካሉ ባለሙያዎች በተጨማሪ በመሀል ሀገር የምንገኝ የኪነ ጥበብ ባለሙያዎች ህዝቡን ወደ አንድ የሚያመጡ ስራዎች መስራት ይጠበቅብናል ብለዋል። ተሰርቷል ግን ሞር መሰራት አለበት። በእውነት ሞር መሰራት አለበት። ለምን የነበረውም ሁኔታ ባለፉት 30-40 ዓመታት ብዙም ወደዛ አንድነትና ፍቅርን አትሞስፌሩ ራሱ ድባቡ አልነበረም እና ያ አሁን እየተፈጠረ ያለውን እንትን በማንጸባረቅ እና በመደገፍ በማብራት በደንብ መሰራት አለበት እላለሁ። ሁሉም ሰው ደግሞ የየድርሻውን ወስዶ እየሰራ ነው ያለው እና በጣም አሪፍ ነገር ነው። መከላከያችንን በዚህ መልኩ የኑሯችንን መከላከል ኑሮም ደግሞ ድህነቱን ለመከላከልም ያለውንም ነገር
በጣም ጠንክሮ ኢትዮጵያዊነት ላይ አንድ የመሆን ልባችን ወደ አንድ ነገር የመምጣት እንትናችንን ጆሮአችንንና አይናችንን ጥሩ መልካታ እንድንሰጠው ለይ በባህላችንም በታሪካችንም አንድ ስንሆን ነው እናሸንፈው ሃያሉ የሆነውን ጣላትም እናሸንፈውና ይሄው አንድነታችን ይቀጥል።